ግብጽ ኢትዮጵያ ጦሯን አስደንጋጭ በሆነ መልኩ እያዘመነች ትገኛለች። የማጥቃት አቅሟ ላይ ከፍተኛ ለውጥ አሳይታለች። ይህም ሊያሳስበን ይገባል ማለቷ ተሰምቷል። ካይሮ አዲስ አበባ ወደ ቀይ ባህር ለመመለስ በምታደርገው ዝግጅት ወታደራዊ ጡንቻዋን ከዚህ ቀደም ባልታየ መልኩ እየገነባች ነው ስትል ገልጻለች። ለመሆኑ ዛቻና ፍራቻ አብረው ይሄዳሉ ወይ? የዛሬው ጂኤምኤን መረጃ ቀዳሚ ጉዳያችን ነው። ለተአርብ ናሲ 17 ቀን 2016 ዓመተ ምህረት ጤና ይስጥልን ክብራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። ለታውን ጂኤምኤን መረጃ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን ሀገር አቀፍና ዓለም አቀፍ ጉዳዮችን ተሰማናችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች Welcome the Democratic nominee for president, Vice President of the United States of America, Kamala Harris. የአሜሪካ ፕሬዝዳንታዊ ምርጫ ወሳኝ ምዕራፍ ላይ ደርሷል። ዛሬ ምጋት ላይ መቋጫውን ባገኘው የዴሞክራቶች ብሔራዊ ጉባኤ ላይ ካማላ ሃሪስ በይፋ ውክልናቸውን ተቀብለዋል። በፍልስጤም ጉዳይ ካማላ ያንጸባረቁት አቋም ወቀሳ ቀርቦበታል። ዶናልድ ትራምፕ ገልሃለው ብሎ ዛቻ ካሰማባቸው ሰው ጥቃት ዳግም ተርፈዋል። ለዚህ ሁሉ ልትጠየቅ የሚገባው ካማላ ናት ሲሉ ትራምፕ ክስ አሰምተዋል። ሩሲያ በርከት ያሉ ስልታዊ የዩክሬን ከተሞችን እንደተቆጣጠረች ተሰምቷል። ኬቭም እነዚህን ቦታዎች እንዳጣች በይፋ አረጋግጣለች። ኩርስክን በመያዝ የሩሲያ ኃይሎችን አቅም ለማዳከም አቅዳ የነበረው ዩክሬን እቅዷ እንዳልተሳካ የዛሬው የሞስኮ ድል አረጋግጧል። አሜሪካ የሩሲያን ከበድ ያለ ጥቃት ዝግጁ ሆነሽ ጠብቂ ስትል ኬቭን አሳስባለች። ክቡራን ቤተሰቦቻችን የጂኤምኤን ኢትዮጵያ ዩቲዩብ ገጽን ላይክ፣ ሼር እንዲሁም ሰብስክራይብ እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። በያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። ግብጽ ኢትዮጵያ ጦሯን አስደንጋጭ በሆነ መልኩ እያዘመነች ትገኛለች። የማጥቃት አቅሟ ላይ ከፍተኛ ለውጥ አሳይታለች። ይህም ሊያሳስበን ይገባል ማለቷ ተሰምቷል። ካይሮ አዲስ አበባ ወደ ቀይ ባህር ለመመለስ በምታደርገው ዝግጅት ወታደራዊ ጡንቻዋን ከዚህ ቀደም ባልታየ መልኩ እየገነባች ነው ስትል ገልጻለች። ለመሆኑ ዛቻና ፍራቻ አብረው ይሄዳሉ ወይ? ኢትዮጵያ የጦር ኃይሏን ማዘመን ጀምራለች፣ የማጥቃት አቅሟን በፍጥነት አሳድጋለች ስትል ግብጽ ምስክርነትም ስጋትም አንጸባርቃለች። የግብጽ ባለስልጣናት የኢትዮጵያ ወታደራዊ ስትራቴጂ ከመከላከል ወደ ማጥቃት ተቀይሯል፣ በተለይም አዲስ አበባ ወደ ቀይ ባህር ለመመለስ በዝግጅት ላይ ያለች፣ ይህን ማድረጓ የሚያሳስብ ጉዳይ መሆኑን አጉልተው አሳይተዋል። ካይሮ በተለይም የመንግስት ልሳን በሆነው ሚዲያው አህራም ኦንላይን በኩል የኢትዮጵያ ወታደራዊ ጡንቻ መገንባት ለቀጠናው መረጋጋት ቀጥተኛ ስጋት ነው ስትል አስታውቃለች። ኢትዮጵያ በቅርቡ የገዛቻቸውን የጦር መሳሪያዎች በዋነኛነትም የረቀቁ መድፎችና የአጭር ርቀት ባለስቲክ ሚሳይሎችን ጨምሮ በርካታ አስደማሚ አቅም የማሳደግ ተግባር ላይ ተሰማርታለች ሲል የግብጽ ተነባቢ ጋዜጣ አስነብቧል። ይህም እንደ ካይሮ ገለጻ ኢትዮጵያ ውስጣዊ የመከላከያ አቅሟን ብቻ ሳይሆን ራስዋን ለቀጠናዊ ግጭቶች እያዘጋጀች መሆኗን የሚያሳይ ነው ብላለች። ዓለም አቀፍ የስትራቴጂ ጥናት ኢንስቲትዩት ወይም IISS በቅርቡ ያወጣውን መረጃ የጠቀሰው ዘገባው ባሳለፍነው ዓመት የኢትዮጵያ መከላከያ ባጀት 1.54 ቢሊዮን ዶላር እንደደረሰ፣ ይህም ከፍተኛ የሚባል ነው፣ ወታደራዊ አቅሟ ከፍተኛ እድገት አሳይቷል ሲል አትቷል። እስራኤል ሰራሹን ራፋኤል ስፓይደር የላቀ የአየር መከላከያ ስርዓት፣ የሩሲያውን ፓንሰር S2 የራዳር ስርዓትና አሁንም ሩሲያ ሰራሹን ክራስ ውሃ 4 የተራቀቀ የኤሌክትሮኒክስ የጦር መሳሪያዎችን ታጥቃለች ሲል የነዚህ መሳሪያዎች በእጇ መግባት አስፈሪ እንደሚያደርጋት መስክሯል። የኢትዮጵያ ወታደራዊ ዘመናዊነትም ከኢራን፣ እስራኤል፣ ቻይናና ቱርክ የውጊያ ሰው አልባ አውሮፕላኖችን መግዛትን ያጠቃልላል። ይህም አዲስ አበባን የማጥቃት ተልዕኮ እንድትፈጽም ከፍተኛ አስተዋጽኦ ያደርጋል ብሏል።
ኃይሏን የማዘመን ስራ ከጊዜ ወደ ጊዜ እየጨመረ የመጣው ለሚገጥሟት ስጋቶች አስፈላጊና ትክክለኛ ምላሽ ለመስጠት እንደሆነ የገለጸው ይህ ዘገባ የዚህ ሁሉ ማጠንጠኛ ታላቁ የህዳሴው ግድብን ከስጋት ማስጠበቅ እንደሆነ አክሏል። ይህም ካይሮ ፕሮጀክቱን በመቃወም ሉዓላዊነቷን ለመናድ እየሞከረች ለምትገኘው ጥረቷ አዲስ አበባ የሰጠችው ምላሽ እንደሆነ ያሳያል። ሌላውና አሁን በግልጽ ስጋት እየሆነ የመጣው ኢትዮጵያ ወደ ቀይ ባህር መመለስ እንደሆነም የአልሲሲ እንግሊዘኛ ልሳን የሆነው ሚዲያ ይገልጻል። በፈረንሳይ መንግስት እርዳታ የባህር ኃይሏን አቅም እየገነባች ነው፣ ወደ ቀይ ባህር ለመመለስ ስትል ወታደራዊ ጦንቻዋን መገንባት ላይ አተኩራለችም ብሏል። ይህ እርምጃ ግብጽ በቀጠናው ያላትን ተጽዕኖ በቀጥታ የሚፈታተን ስለመሆኑ ይገልጻል። ኢትዮጵያ ባህር ኃይሏን ከወደቀበት አነሳች የሚለው ሀሳብ በካይሮ ከፍተኛ ስጋት የፈጠረ ሲሆን፣ ግብጻውያን ተንታኞችን በምንችለው ሁሉ ካላስቆምናት ልክ እንደ ህዳሴው ግድብ ሁሉ የሽንፈትን ጽዋ እንድንጎነጭ ልታረገን ትችላለች የሚል ትንታኔን እያሰጠ ይገኛል። አሁን ጥያቄው የአባይ ውሃን መንካት አትችም፣ ደግሞም ወደ ቀይ ባህር መመለስ አትችም፣ የኃይል እርምጃ ወስድብሻለሁ የሚለው ዛቻ እንዴት እንዲህ በቀላሉ በፍርሃት ወደ መፍረክረክ ተለወጠ የሚል ነው። የግብጽ ባለስልጣናት ኢትዮጵያ በሚያስደነግጥ ሁኔታ ጦሯን እያዘመነች ነው፣ ይሄኛን ሊያሳስበን ይገባል ሲሉ በፍርሃት መሞላት እንደጀመሩ ትላንት የወጣው የአህራም ኦንላይን ዘገባ አሳይቷል። ኢትዮጵያ ወታደራዊ ኃይሏን እያጠናከረች በላቁ የመከላከያ ስርዓቶችና የማጥቃት አቅሞች ላይ ኢንቨስት ማድረጓ የካይሮን ድምጸት ከጩኸት ወደ ፍርሃት ለውጦታል። ለአመታት ኢትዮጵያ ላይ በከባባድ ቃላት ስትፎክር የመጣችው አገር አሁን መሸበር መጀመሯ፣ የምትመካበት ወታደራዊ ጉልበቷ ከዚህ በኋላ ኢትዮጵያን ማስፈራራት እንደማይችል ያሳየ ሆኗል። ዘመናዊ የአየር መከላከያ ዘዴዎችን፣ የኤሌክትሮኒክስ ጦር አቅምን እንዲሁም የተራቀቁ ሰው አልባ አውሮፕላኖችን መታጠቅ፣ ግብጽን በሚገባት ቋንቋ ማናገር መጀመር መቻል እንደሆነ የካይሮ መገናኛ ብዙሃን ዘገባዎች እየመሰከሩ ይገኛል። ዘመናዊና ብቃት ያለው ወታደራዊ ኃይል ማፍራት ኢትዮጵያን የግዛት አንድነቷን እንድትጠብቅና ግብጽ ደጋግማ ለማራቅ የሞከረቻትን የቀይ ባህር መዳረሻ ማስከበር እንድትችል ያደርጋታል በሚል ይገለጻል። ካይሮ ዛቻን ከመሰንዘር ፍርሃትን ወደ መግለጽ መሸጋገሯ በአፍሪካ ቀንድ በአባይ ወንዝና ቀይ ባህር አካባቢ የነበራት ተጽዕኖ ሞቶ ስለመቀበሩ እውቅና የሰጠ ሆኗል። ምክንያቱም የግብጽ ባለስልጣናት የሚገልጹት ስጋት የኢትዮጵያን ወታደራዊ አቅም ብቻ ሳይሆን ኢትዮጵያ የምትገፋ ሀገር አለመሆኗን ጭምር አስገንዝቧልና። ሩሲያ በርከት ያሉ ስልታዊ የዩክሬን ከተሞችን እንደተቆጣጠረች አስታወቀች። ኬቭም እነዚህን ቦታዎች እንዳጣች አረጋግጣለች። ኩርስክን በመያዝ የሩሲያ ኃይሎችን አቅም ለማዳከም አቅዳ የነበረው ዩክሬን እቅዷ እንዳልተሳካ የዛሬው የሞስኮ ድል አረጋግጧል። አሜሪካ የሩሲያን ከበድ ያለ ጥቃት ዝግጁ ሆነሽ ጠብቂ ስትል ኬቭን አሳስባለች። የሩሲያ ኃይሎች በዩክሬን የመከላከያ መስመሮች ላይ ጫና በመፍጠር በርካታ ስልታዊ ከተሞችን እየተቆጣጠሩ መሆኑ ተገልጿል። ከወሳኙ የፖክሮቭስክ ከተማ በ10 ኪሎ ሜትር ርቀት ላይ የምትገኘው የሜዝሆቮ ከተማ በሩሲያ ኃይሎች የተሳካ እርምጃ ነጻ መውጣቷን የሩሲያ መከላከያ ሚኒስቴር አስታውቋል። ይህም የሞስኮን ግስጋሴ የሚያሳይ ሌላ እርምጃ ነው የተባለ ሲሆን ፖክሮቭስክ አሁን ከሩሲያ ጦር በቅርብ ርቀት ላይ ትገኛለች ተብሏል። ይህች ከተማ ወደ ዩክሬን ጠንካራ ምሽጎች በሚወስደው ወሳኝ የአቅርቦት መስመር ላይ ትገኛለች። የሜዝሆቮና በአቅራቢያው ያሉ ከተሞች በሩሲያ ቁጥጥር ስር መውደቅ የኪየቭ ኃይሎችን ከወሳኝ የመከላከያ ቦታዎች እንደሚያሸሽ ይጠበቃል። የሩሲያ ጦር ኃይሎች በቶሬስክ አቅራቢያ የምትገኘውን ትንሽ ነገር ግን ስልታዊ ጠቀሜታ ያላትን ኒውዮርክ ተብላ የምትጠራ ከተማን መቆጣጠር መቻላቸውንም ኬቭ ጭምር አረጋግጣለች። ከተማዋ ከሳምንታት ከባድ ውጊያ በኋላ በሩሲያ ኃይሎች መያዟን ዘገባዎች አመልክተዋል። ከኒውዮርክ መያዝ ጋር ተያይዞ የሩሲያ ጥቃት ዋና ማዕከል የሆነችው አጎራባቿ የቶሬትስክ ከተማ አሁን የበለጠ ስጋት ላይ ወድቃለች። የሩሲያ ጦር ወደ ቶሬትስክ በመግፋት በምስራቅ መስመር የኬቭን የመከላከያ አቅም የበለጠ አደጋ ላይ ጥሏል። ከዚህ ባሻገርም በሶስት ሌሎች ከተሞችም የሚደረጉ ጦርነቶች ተጠናክረው ቀጥለዋል። በእነዚህ ቦታ
ቦታዎች ላይ የሩሲያ ጦር ከዩክሬን ወታደሮች ከባድ ተቃውሞ ቢገጥመው ያልተቋረጠ ውጤት እያገኘ ነው መባሉ ተሰምቷል። ነገ ዩክሬን ከሶቪየት ህብረት ነጻ የወጣችበትን 33ኛ ዓመት ታከብራለች። ኪየቭ የሚገኘው የአሜሪካ ኤምባሲ ዕለቱን አስመልክቶ ሩሲያ በመላው ዩክሬን የሚሳይልና ሰው አልባ አውሮፕላን ጥቃቶችን ልታደርስ ትችላለች ሲል ማስጠንቀቂያ ሰጥቷል። ኤምባሲው ሩሲያ የጥቃት ኢላማዋን ከዚህ ልዩ ቀን ጋር ለማገጣጠም እያሰበች ነው ሲል አክሏል። ትላንት ፕሬዝዳንት ቮሎዲሚር ዘለንስኪ ከሩሲያዋ ኩርስክ ጋር ድንበር ወደምትጋራው የሶሜ ግዛት ተጉዘዋል። በዛም ከጦር ኃይሉ ጠቅላይ ኢታማዦር ሹም ኦሌክሳንደር ሲሪስኪ ጋር ተገናኝተው መክረዋል ተብሏል። የኩርስክ ዘመቻቸው ግቡን አልመታም በሚል ወቀሳ እየቀረበባቸው ይገኛል። በተለይም ትላንት ከሁለት በላይ ከተሞች በሩሲያ ኃይሎች እጅ መግባታቸው የኩርስክን ዘመቻ ምን ሊፈይድ ነው የሚል ጥያቄን አስነስቷል። Please welcome the Democratic nominee for president, Vice President of the United States of America, Kamala Harris. የአሜሪካ ፕሬዝዳንታዊ ምርጫ ወሳኝ ምዕራፍ ላይ ደርሷል። ዛሬ ንጋት ላይ መቋጫውን ባገኘው የዴሞክራቶች ብሔራዊ ጉባኤ ላይ ካማላ ሃሪስ በይፋ ውክልናቸውን ተቀብለዋል። በፍልስጤም ጉዳይ ካማላ ያንጸባረቁት አቋም ወቀሳ ቀርቦበታል። ዶናልድ ትራምፕ ገለሃለው ብሎ ዛቻ ካሰማባቸው ሰው ጥቃት ዳግም ተርፈዋል። ለዚህ ሁሉ ልትጠየቅ የሚገባው ካማላ ናት ሲሉ ትራምፕ ክስ አሰምተዋል። ላለፉት 4 ቀናት በቺካጎ ሲደረግ የቆየው የዴሞክራቶች የፓርቲ ጉባኤ ዛሬ ፍጻሜውን ሲያገኝ ካማላ ሃሪስ በይፋ የፓርቲውን እጩነት ተቀብለዋል። በዚህ ስነ ስርዓት ላይ ያሰሙት ንግግር በሚሊዮን በሚቆጠሩ አሜሪካውያን መራጮች ከትራምፕ የሚሻሉ መሆናቸውን ማሳየት የቻሉበት ነው በሚል እየተገለጸ ይገኛል። ካማላ በንግግራቸው ለአሜሪካውያን የሚበጅ ፖሊሲ እንዳዘጋጁ ተናግረዋል። ትራምፕን ዳግም መጪ ቤት እንዲገቡ መፍቀድ አደገኛ ዋጋ ሊያስከፍል እንደሚችል መራጩን ሲያሳስቡ ታይተዋል። ቭላድሚር ፑቲን በዩክሬን ዘመቻቸው ያሰቡትን ማሳካት እንዳይችሉ እንደሚያደርጉ ገልጸዋል። በተጨማሪም እስራኤልን ከማንኛውም ጥቃት ለመከላከል ቃል ገብተዋል። በዚህ ጉባኤ ላይ የሐማስን አስከፊነት የመሰከሩ ተጋባዦች ቢገኙም የፍልስጤም ተወካዮች ግን ንግግር ለማቅረብ ያቀረቡት ጥያቄ ውድቅ ሊሆን ችሏል። ድል ለፍልስጤማውያን የሚል መፈክር ይዘው የወጡ በርካታ ተቃዋሚዎች በፖሊስ አባላት ተበትነዋል። ትራምፕ በአሪዞና የምርጫ ቅስቀሳ ላይ ያሉ እንደሚገላቸው የዛተው ግለሰብ በፖሊስ መታሰሩ ተገልጿል። ሮናልድ ሊ የተሰኘው የዚሁ ግዛት ነዋሪ ዶናልድ ትራምፕ ቅስቀሳቸውን ሲያደርጉ እንደሚገላቸው በማህበራዊ ትስስር ገጾች ላይ የዛቻ መልእክት አስተላልፏል። ትራምፕ ቅስቀሳቸውን እያደረጉ ያለ ፖሊስ ይህንን ግለሰብ በቁጥጥር ስር እንዳዋለው ሲኤንኤን ዘግቧል። የግድያ ዛቻ ያደረገው ሰው ስለመያዙ እንዳልሰሙ የተናገሩት ትራምፕ ምንም የሰማሁት ነገር አልነበረም፣ በሰማም የሚለወጥ ነገር አይኖርም ነበር፣ ለተፈጠረው ክስተት ግን ካማላ ሃሪስ ተጠያቂ ነች ሲሉ ተናግረዋል። የነ ካማላ ሃሪስ አስተዳደር ነው ህገወጥ ስደተኞች ወደ አሜሪካ እንዲገቡ ያደረገው፣ እኔ ለህገወጥ ስደተኞች መጥፎ ሰው ነኝ ሲሉ ትራምፕ ተናግረዋል። ቤተሰቦቻችን የዛሬውን ጀምየን መረጃ በዚሁ እናበቃለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በእያላችሁበት መልካም ጊዜ We'll be right back.